ሰላም ወደ ተመልካቾቻችን በአገር ውስጥ እንዲሁም በመላው ክፍለ ዓለማት የምትገኙ ይህ በንቁ ሚዲያ ተዘጋጅቶ የሚቀርብላችሁ ዜናችን ነው። ከዜናዎቹ ጋር አብራችሁም ቆየው ሱስና ስፈይ ነኝ። ለሶስተኛ ጊዜ ቀባሜሮን የማፍላት ስራ ተጸሎት በመንበረ ፓትርያርክ እየተከናወነ ይገኛል። መምህር ሞገሱን ያለው ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ቅዱስ ተክለ ሃይማኖት መሪነት የቅዱስ ሲኖዶስ አባላት ብፁዓን አበው ሊቃነ ጳጳሳት በተገኙበት በመንበረ ፓትርያርክ ቀባሜሮን የማፍላት ጸሎት መርሃ ግብር ተካሂዷል። ቀድሞ ከግብጽ ተዘጋጅቶ ይወጣ የነበረው ቀባሜሮን በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ሲዘጋጅ ይህ ለሶስተኛ ጊዜ ነው። ትናንት ማለዳ ጠዋት 10 ሰዓት በተጀመረው ሥርዓተ ቤተ ክርስቲያን ምእመናን ካህናት ለሰባት ተከታታይ ቀናት በጸሎት እንዲተባበሩ ቀደም ብሎ በቅዱስነታቸው ጥሪ ቀርቧል። ይህንኑ አስመልክቶ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ቅዱስ ተክለ ሃይማኖት ባስተላለፉት መልእክት ቀባሜሮን ዝግጅቱን ተከትሎ በሀገራችን እየደረሰ ላለው መከራ እንዲያበቃ የጸሎት አዋጅ ከቅዱስ ሲኖዶስ ጀምሮ መታወጁንም ገልጠዋል። ገዳማትና አድባራቱ በሙሉ በጸሎት እንዲተባበሩም ጥሪ አቅርበዋል። ቤተ ክርስቲያናችን ለሚጠብቁ ምእመናን በቀባሜሮን አማካኝነት ሀብተ መንፈስ ቅዱስ ታሳድራለች። ተጠማቂውም ቅባተ ሜሮን በመቀባት መንፈስ ቅዱስ ያድርበታል። የቃል ኪዳኑ ታቦት ወደ ቤተ ክርስቲያን ገብቶ በመንበረ ክብሩ ላይ በመቀመጥ አገልግሎት እንዲሰጥ አስቀድሞ በዚህ በተቀደሰ ቀባሜሮን ተባርኮ መሰየም አለበት ብለዋል። ቤተ ክርስቲያን ከታነጸ በኋላ በውስጡ ሙሉ የቤተ ክርስቲያን አገልግሎት ከመስጠቱ በፊት በቀባሜሮን መባረክ አለበትም ተብሏል። የቅዱስ ሲኖዶስ ምልዓተ ጉባኤ በኢየሩሳሌም ገዳም ዙሪያ ያሉ ችግሮችንም ለመፍታት አንድ ልዑክ ተመድቦ እንዲሰራ ወሰነ። የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ጴጥሮስ ምልዓተ ጉባኤ ውሎውን አስመልክተው መግለጫ ሰጥተዋል። በመግለጫቸውም ቅዱስ ሲኖዶስ በውሎው ባደረገው ስብሰባ በብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ቅዱስ ተክለ ሃይማኖት መሪነት የቅዱስ ሲኖዶስ አባላት ብፁዓን አበው ሊቃነ ጳጳሳት በተገኙበት ቀባሜሮን የማፍላት መርሃ ግብር እንዳከናወኑ ገልጸው ከዚህ በተጨማሪ ምልዓተ ጉባኤው አራት ዋና ዋና ውሳኔዎችን ማሳለፉን ገልጸዋል። ከውሳኔዎቹም መካከል በውጭ ሀገር ያሉ አብያተ ክርስቲያናት መተዳደሪያ ደንብ መነሳቱን ጠቅሰው መተዳደሪያ ደንቡ በቀጣይ ግንቦት በሚኖረው የቅዱስ ሲኖዶስ ምልዓተ ጉባኤ ይጸድቃል ብለዋል። ጉባኤው የቤተ ክርስቲያኒቱ ሀብት የሆነው ምግባረ ሰናይ ሆስፒታል አሁን ያለበት ሁኔታና አገልግሎቱ ደከም ያለ በመሆኑ የተሻለ እንዲሆን ሰፊ ጥናት ተደርጎና ማስፋፊያ ቦታ ተፈልጎ የተሻለ እንዲሆን እድሳትም እንዲደረግለት ምልዓተ ጉባኤው ማጽደቁን ገልጠዋል። ብፁዕ አቡነ ጴጥሮስ አክለውም በደብረ ኃይል ቁልቢ ቅዱስ ገብርኤል ቤተ ክርስቲያን የልማት ጥያቄ እየተነሳ መሆኑን ገልጸው ምልዓተ ጉባኤው ደረጃ በደረጃ እየታየ እንዲሰራ መስማማቱንም ገልጸዋል። ብፁዕነታቸው አክለውም በኢየሩሳሌም ገዳም ዙሪያ ያሉ ችግሮችንም ለመፍታት በዚያ ያሉ መነኮሳት እንዴት እየኖሩ እንደሆነ መፈተሽና የገዳሙ ጤንነት በምን ሁኔታ ላይ እንዳለ ለማወቅ አንድ ልዑክ ተመድቦ እንዲሰራ በምልዓተ ጉባኤው ወስኗል ብለዋል። በመጨረሻም የቅዱስ ሲኖዶስ ምልዓተ ጉባኤ ለሶስተኛ ጊዜ ቅዱስ ሜሮን እንዲያዘጋጅ በቅዱስነታቸው መመሪያ መተላለፉንም አስታውሰዋል። ብፁዕነታቸው ቅዱስ ሜሮን በቅዱስ ሲኖዶስ ብቻ የሚዘጋጅ የመንፈስ ቅዱስ ማህተም ነው ሲሉም ተናግረዋል። ብፁዕነታቸው አያይዘውም ከቅዱስ ሜሮን ዝግጅት ጋር ተያይዞ ሀገራችን ያለችበትን ሁኔታም ጠቅሰው ይቅርታ እንድናገኝ የጸሎት መርሃ ግብሩ ለሰባት ቀናት መታወጁንም ገልጸዋል። ይህንንም ተከትሎ ሁሉም የእምነቱ ተከታይ ተግባራዊ እንዲያደርገው ሲሉም አሳስበዋል። ዘገባው የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ቴሌቪዥን ነው። የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የ2015 ዓ.ም በጀት ከ1 ቢሊዮን ብር በላይ ሆኖ ጸደቀ። መምህር ሞገሱን ያለው ስምንተኛ ቀኑን የያዘው የጥቅምቱ የቅዱስ ሲኖዶስ ጉባኤ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ከ1 ቢሊዮን ብር በላይ የ2015 ዓ.ም በጀት ማጽደቁን የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ጴጥሮስ ገልጸዋል። ሌላኛው የውይይት አጀንዳዎች የቱሪዝም ጉዳይ መሆኑን የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ጴጥሮስ ዶክተር አክለውም ገልጸዋል።
በዚህም በቤተ ክርስቲያን የቱሪዝም ሀብትና አጠቃቀም ዙሪያ ጥናታዊ ጽሑፍ ቀርቦ ውይይት እንደተደረገበትና በሀገር ውስጥ ከሚገኙ እንዲሁም ዋና ዋና የቱሪስት መዳረሻዎች መካከል አብዛኛው የቤተ ክርስቲያን አንጡረ ሀብት ሲሆን ቤተ ክርስቲያን ባላት ቱሪዝም ሀብት መጠቀም በምትችልበት እንዲሁም ለቅርሶች በሚደረገው ጥበቃ ተዛማጅ ጉዳይ ዙሪያ ከመንግስት ጋር በቀጣይ ውይይት እንደሚደረግ ብፁዕ ዋና ጸሐፊው ገልጿል። ቅዱስ ሲኖዶስ ሌላው የተወያየበት የቤተ ክርስቲያን አእምሯዊ ሀብቶችና ንብረቶች ባለቤትነትና ጥበቃ ጉዳይ ሲሆን ቤተ ክርስቲያን ያሏትንና መገለጫዋ የሆኑትን ዘመን አሻግራ ለትውልድ ያሸጋገረቻቸውን ልዩ ልዩ አእምሯዊ ሀብቶች ጥበቃና የባለቤትነት መብትን በተመለከተ ቅዱስ ሲኖዶስ ውይይት ማድረጉን ብፁዕነታቸው ገልጸዋል። ማህበረ ቅዱሳን ከአራት የግል ኮሌጆች ጋር በጋራ ለመስራት የሚያስችል ስምምነት አደረገ። ሜሮን ተፈራ። ማህበረ ቅዱሳን ከጌጅ ኩዊንስ ኤልኤም ኢንተርናሽናል የምግብ ዝግጅትና ግሬት ኮሌጅ ጋር በጋራ ለመስራት የሚያስችል የስምምነት ሰነድ ጥቅምት 20 ቀን 2015 ዓመተ ምህረት ተፈራርሟል። በስምምነቱ መማር ለሚፈልጉ የማህበሩ አባላት የ50% ክፍያ ቅናሽ እንደተደረገ ተገልጿል። በእለቱም የማህበረ ቅዱሳን ዋና ጸሐፊ መምህር ዋሲሁን በላይ እንደገለጹት ዛሬ ማህበረ ቅዱሳንና ሰንበት ትምህርት ቤቶቹ በዘመናት ሂደት ያፈሯቸው ልጆች ለነገዋ ቤተክርስቲያንና ለመጪው ትውልድ የሚያስቡበትን መንገድ ያየንበት ነው ብለዋል። በዚህ ስራ የድርጅቱ ባለቤት የየኮሌጆቹን ፕሬዝዳንቶችና የስራ ኃላፊዎች በሙሉ በማመስገን እንደተቋሙ ለአባላቱ በተሰጠው እድል መደሰታቸውን ገልጸዋል። የማህበሩ አባላትም እድሉን እንዲጠቀሙበት አሳስበዋል። በተጨማሪም የአራቱ ኮሌጆች ዋና ስራ አስኪያጅ አቶ ሰይፈ አለማየሁ ባደረጉት ንግግር በኮሌጆቹ መማር ለሚፈልጉ የማህበሩ አባላት 50% ክፍያ ቅናሽ መደረጉን በዚህም በሁለተኛ ዲግሪ በመጀመሪያ ዲግሪና በቲቪቲ መማር ለሚፈልጉ በቢዝነስ በቴክኖሎጂና በጤናና በምግብ ዝግጅት የትምህርት ዘርፎች መማር የሚችሉ መሆኑን ተናግረዋል። በአጭር ጊዜ ስልጠና መውሰድ ለሚፈልጉ እውቅናና የረጅም ጊዜ ልምድ ባለው ሶፍትኔት ተቋም መጠቀም የሚችሉ መሆኑንም አስረድተዋል። እንዲሁም በማስተማር ዘርፍ መስራት ለሚፈልጉ ኮሌጁ ለአባላቱ እድል ማመቻቸቱን ገልጿል። በፊርማው ስነ ስርዓት ላይ የማህበረ ቅዱሳን ዋና ጸሐፊ መምህር ዋሲሁን በላይ፣ የማህበረ ቅዱሳን አዲስ አበባ ማዕከል ሰብሳቢ አቶ ተክለ ማርያም ላቀው፣ የአራቱ ኮሌጅ ዋና ስራ አስኪያጅ እንዲሁም የአራቱ ተቋም ፕሬዝዳንቶች ተገኝተዋል ሲል ማህበረ ቅዱሳን ቴሌቪዥን በፌስቡክ ገጹ አሳውቋል። በገብረ ጉራቻ ከተማ ምድረገነት ቅድስት ልደታ ለማርያም ቤተክርስቲያን አንድ ዲያቆን ተገደለ። 11 አገልጋዮችም በታጣቂዎች መታገታቸው ተገለጸ። ነብዩ ሚካያስ። በሰሜን ሸዋ ሀገረ ስብከት ገብረ ጉራቻ ከተማ በመትገኘው በመድረገነት ቅድስት ልደታ ለማርያም ቤተክርስቲያን ጥቅምት 19/2015 ዓመተ ምህረት ሌሊት የማህሌት ጽጌ አገልግሎት ላይ በነበሩበት ወቅት ታጣቂዎች ወደ ቤተክርስቲያን በመግባት አንድ ዲያቆን በመግደል ሌሎች 11 አገልጋዮች ማገታቸው ተገልጿል። አካባቢው ላይ ተደጋጋሚ ችግሮች በመከሰቱ ምእመናን ስጋት ላይ በመሆናቸው ለመንግስት አካላት የማሳወቅ ስራ ቢሰራም መፍትሄ ማግኘት አለመቻሉን ያገኘነው መረጃ ያመለክታል ሲል ማህበረ ቅዱሳን በፌስቡክ ገጹ ዘግቧል። የማህበረ ቅዱሳን ዝዋይ ወረዳ ማዕከል 32 የበገና ደቀ መዛሙርትን አስመረቀ። ሜሮን ተፈራ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን ዝዋይ ወረዳ ማዕከል ለተከታታይ 3 ወራት ሲያሰለጥናቸው የቆዩ 32 የበገና ደቀ መዛሙርትን በዝዋይ ደብረገነት ቅዱስ ጊዮርጊስ ካቴድራል በትናንትናው ዕለት አስመርቋል። ተመራቂ በቆይታቸው በገና ድርደራ፣ የመዝሙርና የዜማ ጽንሰ ሀሳብ፣ ወቅታዊ የቤተ ክርስቲያን ጉዳይ፣ መሰረታዊ ትምህርት ሃይማኖትን መማራቸውን ገልጸዋል። የማህበረ ቅዱሳን ዝዋይ ወረዳ ማዕከል አሁንም ለሁለተኛ ዙር ለማሰልጠን ምዝገባ እያካሄደ ይገኛል ሲል ሀመረት ተዋህዶ ሚዲያ ዘግቧል። ጥቅምት 23 2015 ዓ ም በንቁ ሚዲያ ተዘጋጅቶ የቀረበላችሁ ዜና ይህን ይመስል ነበር። ከዜናዎቹ ጋር አብራችሁ ቆዩት ሶስና ተስፌ ከመላው የቴክኒክ ክፍል ባለሙያዎች ጋር ነበር። በቸር ቆዩ።